በወልቂጤ ከተማ ከጉራጌና ከቀቤና ህዝቦች ጋር በጣም መልካም የሚባል ውይይት አድርገናል። በሁለቱ ወንድማማች ህዝቦች መካከል የመጣው አዲስ ያልተገባ ባህሪ እንዲቀየርና ፍቅር እንዲመለስ ወደ ነበረበት መልካም ጉርብትና ኩታ ገጠም የሆነ ማህበረሰብ በጋራ ተዋዶ ተዋልዶ የሚኖርበትን መንገድ መክረናል። የሀገር ሽማግሌዎች፣ ወጣቶች እጅግ ደስ የሚል ሀሳብ ሰንዝረው እርቅ በወልቂጤ ከተማ ወርዷል። በተለይ የዙርማ ወጣቶች እዚህ አካባቢ ያለውን ችግር በከፍተኛ ኃላፊነት ስሜት ለመወጣት ቃል ገብተውልኛል። በእነሱ ትልቅ እምነት ነው ያለኝ። ከእንግዲህ በኋላ በወልቂጤ አካባቢ የምንሰማው ዜና ልማት፣ ሰላምና ፍቅር እንደሚሆን ትልቅ ተስፋ አለኝ። ከዚያ በተጨማሪ በስብሰባ አዳራሽ ያልገቡ የከተማው ሴቶች፣ ወንዶች፣ ወጣቶች፣ ህጻናት፣ ሽማግሌዎች እጅግ ደማቅ አቀባበል አድርገውልኛል። ጊዜ አግኝቼ ላዋራቸው አልቻልኩም፣ ግን ስላደረጉልኝ እጅግ አስደማሚ አቀባበልና የተንቢ ብለው በፍቅር ለሰጡኝ ሰላምታ እና ፍቅር ከፍተኛ ምስጋና ላቀርብላቸው እወዳለሁ። የወልቂጤ አካባቢ ህዝቦች፣ የጉራጌም፣ የቀቤናም፣ ሌሎችም ህዝቦች ፍቅር፣ ስራና ትጋት የሚያምርባችሁ መሆኑን በድጋሚ ስላስመሰከራችሁ ያለኝን አክብሮትና ፍቅር ልገልጽላችሁ እወዳለሁ። እጅግ አድርጌ አመሰግናለሁ። በትናንትናው ዕለት በወላይታ ሶዶ የነበረን ቆይታ እጅግ አሳዛኝ ነበር። በዚያ ያሉ ወንድሞችና እህቶቻችን የሀዘን ወደ ልባቸው ገብተው ተሰምቷቸው ከፍቷቸውን ያገኘኋቸው፣ ያ የመከፋት ስሜት እኔንም እንዲሰማኝ አድርጓል። ይሁንና ማታ ከሲዳማ ሽማግሌዎች ጋር በነበረን ቆይታ የሲዳማ ሽማግሌዎች በሐዋሳ አካባቢ የተጠለሉ የወላይታ ሴቶች፣ ህጻናት ካሉበት ሁኔታ በፍጥነት ወደ ቤታቸው መመለስ፣ ቤት የተበላሸባቸው የተቃጠለባቸው እንደሆነ ተከራይተውም ቢሆን ለማስፈር ቃል ገብተው በገቡልኝ ቃል መሰረት ዛሬ ጠዋት ስራ ጀምረዋል። ለሐዋሳ የአገር ሽማግሌዎች እጅግ ከፍ ያለ ምስጋና ላቀርብ እፈልጋለሁ። ለወላይታ ወንድሞቼ መጽናናት እንዲሆንላቸው በኢትዮጵያዊ ባህልና ፍቅር መሰረት ሌሎች ኢትዮጵያውያን በጸሎት እንድታጽናኗቸው ከጎናቸው እንድትሆኑና ይህ ክፉ ነገር እንዳይደገም ለሁላችንም ትምህርት እንዲሆን በታላቅ ትህትና ኢትዮጵያውያን ወንድሞቼ ከዚህ ልባቸው ከተሰበሩ ወንድሞች ጎን እንድትሆኑ ጥሪ ማስተላለፍ እፈልጋለሁ። በሶዶም በሐዋሳም ከሲዳማ ጋር የነበረን ውይይት በጣም ተስፋ ሰጪና ደቡብ አካባቢ ያለውን ሁኔታ ይቀይራል የሚል እምነት አለኝ። የደቡብ ብሔር ብሔረሰቦችና ክልላዊ መንግስት በሶዶ በሐዋሳ አካባቢና እንዲሁም በወልቂጤ የተፈጠረው ችግር በተለይ የመንግስት ሹማምንት በቀጥታ በመሳተፍ ብቻ ሳይሆን ብቃት ያለው አመራር ባለመስጠት እርምጃ በመውሰድ እንደሚያስተካክል ያለኝን እምነት ላረጋግጥ ወዳለሁ። ይህንም እንደሚያደርጉ ተስፋ አለኝ። ከክልሉ አመራሮች ጋር ተግባብተናል። ምንም ይሁን ምን ህዝብን በወጉ ማገልገል ያልቻሉ ሰዎች መቀጠል እንዳይችሉ የማስተካከያ እርምጃ እንደሚወሰድ ሙሉ እምነት አለኝ። ለህዝቡም ይገለጻል ብዬ ተስፋ አደርጋለሁ። ይህ ጉዳይ ግን በደቡብ የሚያበቃ አይደለም። በቤኒሻንጉል ክልል በተደጋጋሚ ላለፈው ጥቂት ሳምንታት ባልተገባ ሁኔታ የአማራ ተወላጆች ሲፈናቀሉ ቆይተዋል። በድጋሚ ይሄ ነገር ይቆማል የሚል ተስፋ ቢኖረንም አሁንም አልቆመም። የቤኒሻንጉል ክልል መንግስት በአስቸኳይ አማሮች ከተፈናቀሉበት አካባቢ ያሉ አመራሮች ከስልጣናቸው እንዲነሱና የማስተካከያ እርምጃ እንዲወሰድ፣ እዛ አካባቢ ያሉ አገር ሽማግሌዎች ጸያፍ ተግባር እየፈጸሙ መሆን አውቀው ወጣቶችን፣ ያልተገባ ስራ የሚሰሩ ሰዎችን፣ ከሌላ ቦታ መጥተውም የጠበጡ ሰዎች ካሉ የእርምት እርምጃ እንዲወሰድ ላሳስብ እፈልጋለሁ። ዜጎች በሀገራቸው መኖር እንዳይችሉ እንዲፈናቀሉ፣ እንዲሰደዱ፣ እንዲቸገሩ የሚያደርግ ማንኛውም ኃይል የኢትዮጵያ ሕዝብ ጠላት ነው። ይህንን ጠላት ለመሸከም ያልተገባ መሆኑና ማስተካከያ እርምጃ መውሰድ አስፈላጊ መሆኑ እንደተጠበቀ ሆኖ ይህንን ጉዳይ ማስተካከል ያልቻሉ አመራሮችም ኃላፊነት ወስደው ስፍራው እንዲለቁ እና ሮጠው ከህዝብ ውስጥ ሆነው የህዝብን ችግር አድምጠው መምራት ለሚችሉ ሰዎች እንዲያስረክቡ በዚሁ አጋጣሚ ለማሳሰብ እፈልጋለሁ። ዛሬ ዋናው በወልቂጤ መግለጫ እንድሰጥ ያስገደደኝ ፕሬዚዳንት ኢሳያስ አፈወርቂ ዛሬ በሚከበረው በሰማዕታት ቀን ላይ ትልቅ የምስራች ትልቅ ዜና አሰምተዋል።
እጅግ አድርጌ ላመሰግናቸው ፈልጋለሁ። ይሄ ብቻ ሳይሆን ዛሬ የሚከበረው የሰማዕታት ቀን ለኛም በጋራ የምናከብረው በማንኛውም ምክንያት ለኤርትራ ሕዝብ ዴሞክራሲና ሰላም ብለው የተሰዉ ጓዶች፣ የተሰዉ ወንድሞች፣ እህቶች የሚከበርበት ቀን ስለሆነ በታሪካዊ ቀን የተነገረ ታሪካዊ ዜና አድርጌንም ወስደው ለኢትዮጵያ ሕዝብ ለኤርትራ ሕዝብ ትልቅ ምስራች ነው። እንነጋገር፣ እንቀራረብ፣ እንመካከር፣ በፍቅር ችግራችን ንፍታ፣ በጋራ የበለጸገች ቀጠና ፈጥረን እንኑር የሚለውን ጥሪዬን በድጋሚ ለሁሉም ጉዳይ የሚመለከታቸው አካላት ማቅረብ እፈልጋለሁ። የኢትዮጵያና የኤርትራ ህዝቦች መጻኢ ጊዜ ፍቅር፣ ሰላም፣ በጋራ መስራትና በጋራ ማደግ እንደሆነም የሚሰማኝን ነገር ላካፍላችሁ እፈልጋለሁ። በኢትዮጵያና ኤርትራ ብቻ ሳይሆን ዛሬ የሳውት ሱዳን፣ የደቡብ ሱዳን ፕሬዝዳንት ሳልቫኪር እና የቀድሞ ምክትላቸው አሁን በስደት ደቡብ አፍሪካ የሚገኙት ምክትል ፕሬዝዳንታቸው ማቻር አሁን አዲስ አበባ ገብተው ይገኛሉ። ዛሬ ከሰዓት ጀምሮ በሳውት ሱዳን ሰላም ጉዳይ የሶስትዮሽ ስብሰባ እናደርጋለን። ይሄ ስብሰባም እንደሚሳካ ተስፋ አለኝ። በሳውት ሱዳን ሰላም፣ በኤርትራና ኢትዮጵያ ሰላም፣ በኢትዮጵያና በሶማሌ ሰላም፣ በኢትዮጵያ ውስጥም ሰላም ሆኖ በቀጠናው ሳንሰደድ፣ ሳንገረፍ፣ ሳንታሰር፣ በየባህሩ ሳንወድቅ በፍቅር ሰርተን በጋራ የምንኖርበት ሪጅን እንደሚሆን ትልቅ እምነት አለኝ። የኢትዮጵያ ሕዝብ በቀጠናው እየተፈጠረ ያለውን ሰላም ተስፋ ተገንዝቦ በአካባቢው የሚፈጠሩን ትናንሽ ችግሮች በታላቅ የፍቅር ስሜትና የቅርታ ስሜት ወደ መደመር አንድ ወደ መሆን እንዲያመጣው በዚሁ አጋጣሚ ላሳስብ እፈልጋለሁ። ከፍተኛ ደስታ ተሰምቶኛል። ይህ ደስታዬ ለሁሉም ኢትዮጵያውያን የደረሰ እንዲሆንና በጋራ ሰላማዊ ቀጠና፣ የፍቅር ቀጠና፣ የእርቅ ቀጠናና በጋራ የማደግን ተስፋችን ያለመለመ ዕለት መሆኑን በድጋሚ ለማብሰር እፈልጋለሁ። አመሰግናለሁ።